ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን የኤርትራ ጦር ህዋትን በመራው አይማረኝ ብሎ ቆርጦ ተነስቷል የቱርኩ ረጂብ ጠይብ ኤርዶጋን በወሳኝ ሰዓት ላይ ለኢትዮጵያ መከላከያ ሰራዊት ከተፍ ብለዋል ኤርዶጋን ለመቀሌና ለካይሮ ከባር መርዶን ይዘው አራት ኪሎን አስደስተው ነው ከተፍ ያሉትም ወዲያ መንደር የሩሲያ ጦር በአንድ ድል ሳይኮራ ሁለት ድል ዛሬ መጨበጡ ተሰምቷል አንደኛው ድል ሬት ሬት ያስተጋቡት ደግሞ የዩክሬኑ ኮማ መሪ ዘለንስኪ ድረሱልን ሲሉ ትከሻቸው መዛሎን አምነው ነው ብቅ ያሉትም በሌላ በኩል የሩሲያ ጦር ከምዕራቢያን የተላኩ መሳሪያዎችን በሊቪቭ ባቡር ጣቢያ ሲደርሶ እዛው በላች እዛው ቀረች ማድረጎን ለወዳጅም ለጠላትም ሲል በሰበር ዜናው ይዞ ተከስቷል የዩክሬኑን ጦርነት ከሰላራ ጋቢዋ ያቺ አሮጊቱ አንግሊዝ መንደርም በፍጥነት የኒኩሬል አቅሟን ካላሳደገች ሊውጧት ነው ሲሉ የምዕራቢያን ከፍተኛ የጦር ጠበብቶ ለንደን የራስ ኢሚግሬሽን ወጥ ጨው ጨምሪበት ሲሉ ቀስቅሰዋታል መካሪው የጦር ጠበብቱ ሰው ቻይናና ህንድ አያያዛቸው አላማረኝም ሲሉ የሞስኮ ሰው ቁርጠኝነት ተጨምሮበት ደግሞ እንዳይሆን ለእንግሊዝ ጥሩ ጊዜ እየመጣ አይመስለኝም ብለው ነው ሐቁን ተጋፍጦት የመጡትም የሌለ አያላኑን አዳዲስ ሰበር መረጃዎችን እንደ ጨው በመሃል ነስነስ አድርገን እነግራችኋለን ስን መጣ ህዋት በድንበራችን አካባቢ ወረራ ለማድረግ ከሞከረ ህዋሀት የሚባል ስያሜ ዳግም እዚህ ምድር ላይ አትሰሙም ይህንን ያለው በፕሬዝደንት ኢሳያስ አፈወርቅ የሚመራው የኤርትራ መንግስት ነው የኤርትራ ጦር አይደለም ለመውረር ገላምጡ የሚያይኝ የህዋትን ኃይል የገባበት ገብቼ እስከ ወዳኛው አሰናብተዋለሁ ሲል የኤርትራ ጦር ከጀርባው በቅርቡ ከሩሲያ የተረከባቸው አቶ ጠፊ የሚባሉ ድሮኖች ና ብሎም ከህንድ ጦር ጋር ያደረገው የጦር ልምምድም ካለ ተጠጋገነው አሸባሪ ህዋት ቀርቶ ለሱዳኑም ጦር መዘጋጀቱ ነው የተመላከተው በኤርትራ ማስጠንቀቂያ አሁን በህወሀት ቤት መደማመጥ እንደጉም የበነነበት የካቲካላ ቤት መስሎ ሁሉም የራሱን ፍርሃት እየዘረገፈው ይገኛል ሲያመጣው አንዴ ነው እንዲሎት አሸባሪ የሚል ስም ሲሰሙ ሰውነታቸውን የሚያንዘፈዝፋቸውና የሚወራቸው የቱርኩ ረጂብ ጣይብ ኤርዶጋንም ጊዜዋን ጠብቀው ወደ መቀሌ አሻግረው ሊመለከቱ አዲስ አበባን ሲያንኳኩ የአራት ኪሎ በርም ወለል ብሎ ተከፍቶላቸው አረን ጓዴው በርቷል ይህንን የሰማው የህዋቷ ፈቀላት ጌታቸው ረዳ ክፉኛ ጨንቆት ባሰፈረው መልእክቱ ላይ አንዲት ኢንች መሬት አናስነካ ምሲል ባድመ ላይ እነስዩ መስፍንን መቀላቀል ጓግቶናል ሊያስባለ የጨነቀለት ስሞታውን ለምዕራቢያን እድረሱልን ጥሬውን ጨምሮ አሰምቷል ጌታቸው ጌታቸው ረዳ ከመረጃ ነጻ የሆነውን የትግራይ ህዝብን በዝግ ሲመክር እንዳለው ከሆነ ከዚህ በኋላ ረጂብ ጠይብ ኤርዶጋን አብይን አያምኖትም ምንም አይነት እርዳታ እ እንደማያደርጉለት አልገብተውልናል ሲል ኔቶን ሞቼኖ ቆሚ የምትቀላቀሉት ሲሎ ከፑቲን ጎን የቆሙት ረጅብ ጣይብ ኤርዶጋንም። ከኢትዮጵያ ጋር ከ ሚሊዮን የአሜሪካ ዶላር በላይ ወታደራዊ ስምምነት መፈጸማቸውን ከአንካራ ይድረስ ለመቀሌው ለካይሮ ባለመርዶ ነው ኤርዶጋን ያሰሙትም ለመሆኑ ህዋት በየትኛው ኃይሉ ነው የኢትዮጵያና የኤርትራ ጦርን ለመቅጠም ያሰበው ስንል በአውደ ውጊያዎች እየዞረ መረጃዎች የሚሰበስበው ሰው ጎበዝ ህወሀት አይደለም የአገር እና የተደራጀ ሽፍት የሚመክት አቅም የለውም ነገሩ ወዲ ነው ሲል ህወሀት አስርጎ ያስገባቸው ለህዝብ ተቆርቋሪ መሳይ ጦር ከፈታው ወሬ ፈተው ለህወሀት የሚሰሩ ሚዲያዎችን ሚስጠር ከሰሞኑ ባዱድ ከሚሸትባት ስፍር የደረሰንን ጥብቅ መረጃንም አካተነዋል ይህን ጥብቅ መረጃ ከማየታችን በፊት አሁን እና የህወሀት ጀሌዎች መንደር ለዋላዊት ኤርትራ ብሎ ነገር የለም የሚል ከበሮ መደለቁ ተበራክቷል ተገኝቷል ይህንን በሚገባ ያስተዋለው የኤርትራ መንግስትም ትላንት ምሽቱን ባስተላለፈው መልእክቱ ላይ በአለም አቀፍ ህግ የኤርትራ ሏ ግዛት እንደሆነ ያረጋገጠውን አካባቢ ህወሀት ዳግም ለመውረድ በዝግጅት ላይ ይገኛል ሲል ነው የኤርትራ መንግስትም የከሰሰው ከዚህ በተጨማሪም ኤርትራ ህወሀት ሊከፍት ነው ላለው አዲስ ጥቃት በምዕራብ ወልቀይ ጠገዴና ሁመራን መልሶ በመቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመክፈት አቅዷል ብሏል ከዚሁ ጋር በተገናኘ የህዋቷ አፈቀላጤ ጌታቸው ረዳ ባሰፈረው መልእክቱ ላይ አንድ ኢንች መሬት ከትግራይ ማንም አይወስዳትም የሚል የእነስዩ መስፍንን አቋም ከዚህ በፊት ካለው ጋር የሚጋጭበትን የፍርሃት ድምፁን ጌታቸው አስፍሯል። ጌታቸው በዚው መልእክቱ ላይ ምዕራቢያን ድረሱልን ከማለት የማይተናነስ ጥሪንም ሲያስተጋባን የታየው በኤርትራ ጦር በኩልም ከህዋት ሊሰነዘር የሚችል ጥቃትን የኤርትራ ህዝብና መንግስት ራሱን መከላከል ይችላል በማለትም ዝግጁ መሆኑን ነው ኤርትራ መንግስት የገለጸው በኢትዮጵያ ጦር በኩልስ ምን አይነት ዝግጅት አለ የሚለውን ስናይ መከላከያ ሰራዊት ትላንትና ከዚህ ቀደም በነበሩት ቀናት በሰጠው ማስጠንቀቂያው ላይ ለማንኛውም የአሸባሪዎች ጥቃት ደግመው እንዳያስቡት አድርጎ ለመቅጣት መዘጋጀቱን ሲገልጽም በመሳሪያ አቅርቦቱ ላይ ቱርክ ጊዜዋን ጠብቃ አቤት ብላ ተከስታለች የህዝብ ተወኪያዎች ምክር ቤትም በአስፈላጊው ወቅት ላይ የቀረበለትን ረቂቅ አጽድቆ ቱርክን እንኳን ደና ብሏል ተገኝተዋል ትላንት የህዝብ ተወካዮች ምክር ቤት ግንቦት 9 ቀን 2014 ዓ ም ባካሄደው ሰባተኛ መደበኛ ስብሰባው ላይ ከቱርክ መንግስት ለወታደራዊ ፋይናንስ የተደረገን ከ63 ሚሊዮን ዶላር በላይ የገንዘብ ድጋፍ ማጽደቁን ያሳወቀው በናሴ 2013 ዓ ም በቱርክ አንካራ በሁለቱ አገሮች የተደረገው የወታደራዊ ፋይናንስ ትብብር 100 ሚሊዮን የቱርክ ሊሬ ወይንም በአሁኑ የምንዛሬ ዋጋ ወደ ዶላር ሲቀየር ከ63 ሚሊዮን ዶላር በላይ የሚደርስ ሲሆን በገንዘቡም የኢትዮጵያ መንግስት ሙሉ በሙሉ ቱርክ ሰራሽ የሆኑ ወታደራዊ ቁሳቁሶችን በአምስት አመት ውስጥ ከቱርክ ኩባንያዎች እንዲገዛ የሚያስገድድ መሆኑን በአዋጁ ላይ ተብራርቷል ስምምነት የተደረገው እንደሚታወሰው ጠቅላይ ሚኒስትር አብይ አህመድ ና የቱርኩ ረጂብ ጠይብ ኤርዶገን ባደረጉት ስምምነት ነው ረቂቁ መቅረቡን ተከትሎ ቱርክ የፋይናንስ ድጋፍ ስታደርግ ከኢትዮጵያና ግብጽ ጋር ካለው ወቅት ሁኔታ ጋር ሊያሳድር የሚችለው ጫና በደንብ ታይቷል ተከፋፍሏል የሚል ከአባላቱ ጥያቄም ተነስቶ ነበር በተለይም ዓለም በተለያየ ጉራ ተከፋፍሎ በተሰለፈበት በዚህ ወሳኝ ወቅት ላይ ይህ የገንዘብ ድጋፍ አሁን ካለው ዓለም አቀፋዊ አይነ ሁኔታ ጋር ምን ያክል ታይቷል ሲሉ የጠየቁትም፣ የምክር ቤቱ አባል አቶ ኡስታዝ ከሚል ሸምሱ ናቸው የመከላከያ ሚኒስትሩ ዶክተር አብርሃም በላይ ተነሱ ጥያቄዎች ማብራሪያ ሲሰጡ እያንዳንዱ የሀገሮች ግንኙነት ሌላ አካል ለመጉዳት ታስቦ የሚደረግ ግንኙነት አይደለም ሲሉ ሁለቱ ሀገሮች ጋር ጋራ ጥቅም የሚያረጋግጡና የሚያስከብሩ ጉዳዮችን መሰረት አድርገው የሚፈጽሙ ስምምነት ነው ብለዋል በምላሻቸውም በመሆኑም ይህ ለአምስት ዓመታት የሚቆየው የገንዘብ ድጋፍ በሰጥቶ መቀበል መሬት የተደረገ ስምምነት እንጂ ሦስተኛ ወገንን ለማስቆጣት ተብሎ የተደረገ ስምምነት አለመሆኑ ሊታወቅ ይገባል ሲሉ መልስ ሰጥተዋል ነገር ግን ውስጠ ራውን ስናየው ቱርክና ግብፅ ላይ ናቸው። ቱርክ በተለይ ደግሞ ለኢትዮጵያ ኮታደሬ ድጋፉ በተጨማሪ በውሃ አጠቃቀም ላይ አብሮ ለመስራት መስማማታቸው ይታወቃል ቱርክንም ክፉኛ ያስቆጫትና ያንገበገባትም ይኸው የውሃ ስምምነቱ እንደሆነ ሊሰመርበት ይገባል ታዲያ አሁን ላይ ምክር ቤቱ ከቱርክ መንግስት ከተደረገው የገንዘብ ድጋፍ በተጨማሪ ሁለቱ አገሮች በወታደራዊ መስክ በትምህርት ስልጠና በተናጠል ወይንም በጋራ በሚዘጋጁ ወታደራዊ ልምምዶች ላይ ለመካፈል በመከላከያ ጤና አገልግሎት በኮሚኒኬሽን ኤሌክትሮኒክስ የመረጃ ስርዓትና የሳይበር ጥቃት መከላከል ዘርፍ ላይ በጋራ ለመስራት የተደረገ ስምምነት እና የ ሚሊዮን የቱርክ ሊሬ በሁለቱ አገሮች መካከል የተፈረመ የፋይናንስ ድጋፍ ማስፈጸሚያ ፕሮቶኮል ማጽደቁን ነው ምክር ቤቱ ያሳወቀው ይህ ሁሉ ዝግጅት በኢትዮጵያ በኩል መከላከያ ሰራዊቱ ላይ ይህንን ያክል ሲሰራ ህዋት ክፉኛ እንደሚያስቆጨው ይታወቃል ለመሆኑ ወያኔ ያላት አቅም ምን ያክል ነው የሚለውን ጥብቅ መረጃ ከወደ ውጊያ ያገኘነውን ከማየታችን በፊት ከሩሲያ መንደር ተሰሙትን በወፍ በረ ነገር እናደርጋችሁ ዛሬ ሮይተርስ የዜና ወኪል ይዞት በወጣው ዘገባው መሠረት የዩክሬን ጦር ወታደራዊ ኢላማዎችን ኢላማ ያደረገ የሚሳይል ውርጅብኝ እያወረደብን ነው ማለቱን ዘግቧል የዩክሬኑ መንግስት በጥቃቱ ላይ ንጹሐን ኢላማ መሆናቸውን የጠቀሰው የሀገሪቱ ፕሬዝደንት ቮልደምር ዘለንስኪ የሩሲያ እግረኛ ጦር ጥቃት ማድረስ ባለመቻሉ ነው ሚሳይል ላይ እያተኮሩብን ሲል ነው ወቀሰውን ያሰማው ማሪዮፖል ሙሉ በሙሉ በሩሲያ እጅ መግባቷን ተከትሎ የዩክሬን ተቀናይሮችም እጃቸውን ለመስጠት መገደዳቸውን ዘለንስኪ በፍጹም እጅ አልሰጡም ሲሉ ለመከራከር ቢሞክሩም ወታደሮቹ ግን በሩሲያ ጦር አርማ ባለበት መኪና ወደ ህክምና ቦታ ሲወሰዱ በምስል ተደግፎ መውጣቱን ተከትሎ አሁን በጉዳዩ ላይ ዘለንስኪ ዝምታን መርጠውን የታዩትም የሩሲያ ጦር በዶኔስክ እንዲሁም በድንበር አካባቢ በሱሚና በቼርኒቭ ጥቃቱን አጠናክሮ መቀጠሉን የሮይተርስ ዘገባ ሲገልጽም በሌላ ከቀትር በኋላ በወጣ የሩሲያ የሚከበር ዜና መሰረት ሩሲያ ከምዕራብ ያለ የቀረበውን ከፍተኛ መጠን ያለው የጦር መሳሪያ ማውደሟን ያሳወቀችው ከጦር መሳሪያ ክምችቱ በተጨማሪ ሌሎች ወታደራዊ ቁሳቁሶችም በሩሲያ የሚሳይል ጥቃት እንደወደሞ ኒውስ ዊክ ጽፏል የጦር መሳሪያ ክምችቱ የተደመሰሰው በምዕራባዊ ዩክሬን በሊቪቭ የባቡር ጣቢያ ሲሆን ሚሳይሎች የተተኮሱትም ለጥቁር ባህር ከሚገኘው የሩሲያ ጦር መርከቦች እንደሆነ የታወቀው የሩሲያ የመከላከያ ሚኒስቴር ለዩክሬን ከውጭ ሀገራት የተለገሱ የጦር መሳሪያዎችን ሲወድሞ የሚያሳይ ምስልንም ይፋ አድርጓል አሁን ላይ ታዲያ ወደ ዩክሬን ከሚገቡ መሳሪያዎች ውስጥም ከአሜሪካ ባልተናነሰ መጠን እርዳታ የምትለግሰው እንግሊዝ ከባድ ሱናሚ ሊጎበኛት መሆኑን ነው አንድ የምዕራቢያን የጦር ጠበብት ምክራቸውን ለለንደን የሰጡትም ለእርሳቸው ገለጻ መሰረትም በቻይና እያደገ የመጣው የኒኩሌር መሳሪያ ዛሬ ከአሜሪካ ና ከሩሲያ ጋር እኩል የሚሆንበት ደረጃ ላይ ተቃርቧል ይላሉ ህንድ ላይ የሚታየው ወታደራዊ እምርታ ደግሞ ለኒኩሌል የታገዘ መሆኖ ይታያል ያሉት ፕሮፌሰሮ አሁን እንግሊዝና አጋሮቿ አንድ ጥያቄ መመለስ አለባቸው ይላሉ ምን ሲባሉ ፕሮፌሰሩ ቀጠላ አድርገው ሲናገሮ እነዚህ ሀገራት በከፍተኛ ፍጥነት ኒኩሌል ከመገንባታቸው በላይ ምላሽ የሚያስፈልገው መሰረታዊ ጥያቄ ጠይቀዋል ይህ ሁሉ ዝግጅት ለማንና ማንን ኢላማ ያደረገን ይላሉ እርሱንም ሲመልሱትም ለ ኛ ነው ይሉና እንግሊዝና አጋሮቿ ከቀዝቃዜው ጦርነት ጊዜ ይልቅም የኒኩሌል መሳሪያ አስወንጫፊ ለመገንባት የሚነሱበት ወሳኝ ጊዜው አሁን ነው ሲሎ ምዕራቢያንና በተለይ ደግሞ እንግሊዝ የመጣባትን አደጋ ፕሮፌሰሩ ቃል በቃል አስቀምጠውት ነው የታዩት የልዕልህ አያላኑ ፍጥጫ ከቀን ወደ ቀን መባባሱን ተከትሎ መጨረሻው ላይ ምን ይዞ ይመጣ የሆነ የሚለው የብዙዎች ስጋት ሆኖ ቀጥሏል ለልዕልህ አያላኖቾ ልብ ይስጣቸው ብለን ወደ አገር ቤቱ

በአውደ ውጊያ ላይ መረጃዎችን ሲያቀብል የቆየው ቶማስ ጃጃው በወጣው ጥብቅ መረጃ ላይ ያለ ግጭት ህልና የሌለው ወያኔ ዳግም ወደ ወረራ ሊገባ የሚችለው መንግስት በሚመራው ክልል የሚኖረው ህዝብም ተከፍቶ ህዝባዊ አመፅ ውስጥ መግባት ሲቻል እንዲሁም የኢትዮጵያ ናው ምሽግና አለኝተው መከላከያ ሰራዊት ሲዳከም ሆኖ የሚያጠራጠር አይደለም ሲል ነው ጥብቅ መረጃውንና መከላከያ ሰራዊት ላይ አስርጎ በማስገባትም መከላከያ ሰራዊትን ለመረበሽ ቦሬ ለመንዛት የሚያደርገውን ስራ ያወጣው ለመሆኑ ወያኔ አሁን ላይ ያለው ወታደራዊ አቋም ምን ይመስላል ስንል ቶማስ የሚከተለውን ምላሽ ሰጠናል ወያኔ ይላል ወያኔ አሁን ባለው ሁኔታ የኢትዮጵያን ሰራዊት በግንባር ጦርነት ለማሸነፍ የሚያስችል ቀርቶ ለቀናት መመከት የሚያስችል የሰው ኃይልም ሆነ የትጥቅ ብልጫ የለውም ይላል የኢትዮጵያ ሰራዊት ቁመና ሊለካካም አይችልም ይላል ወደፊትም አይለካካውም ያለው ቶማስ ጃጃው ነገር ግን ጠላት ወያኔ አሁን እያደረ እያደረገ የሚገኘው የወገንን አቅም በመለየት ቀድሞ በዘረገው መዋቅራዊ ድጋፍም በአገሪቱ አንዳንድ አካባቢዎች አደራጅቶ ተልእኮ ሰጥቷቸው ባሰማራቸው አካላት በኩልም በስመ ተቆርቋሪነት እንዲያዳክሙ ማድረግና አገሬ ማፍረስ እንቅስቃሴ ተስፋ ሰጪ ሆኖ ሲያገኘው ዳግም ወረራ ለመጀመር ማሰቡን ነው ቶማስ የገለጸው ይህንን ለማሳካትም መሬት ላይ ካደራጀው ሳተላይት ድርጅቱ በተጨማሪ ትልቁ ጦርነት የሚካሄደው ሚዲያ ላይ በመሆኑ የሚዲያ ሄጅሞኒ በመሆኑ በመውሰድ ህዝቡን በሐሰተኛ መረጃ በማሰራጨት በተዛባ መረጃ በማደናገርና በማሳሳት የእርስ በርስ ግጭት እንዲፈጠር ኢትዮጵያውያን አንድ ሆኖ እንዳይቆሙ የሚያደርጉ ስራዎችን ትኩረት ሰጥቶ በመስራት ላይ ነው ብሏል ከሰሞኑ ደግሞ ይላል ቶማስ ከሰሞኑ ደግሞ አገር ለማፍረስ እንቅፋት የሆነበትና ለራሱ ስጋት የፈጠረበትን እጀግ የኢትዮጵያ መከላከያ ሰራዊትን በተለመደ ሁኔታ ነጥሎ ጀነራሎችን ስም የማጥፋት ዘመቻ እያደረገ የሰነበተ ሲሆን አሁን ደግሞ መከላከያ ሰራዊቱን በጅምላ ስሙን ወደ ማጥፋት ተሸጋግሯል ብሏል ኢትዮጵያን ማፍረስ የሚቻለው መከላከያ ሰራዊቱን ማዳከምና ማፍረስ ከተቻለ ብቻ ነው ያለው ወያኔ የወያኔ ጄነራሎች ሌሎችም የወያኔ ሰዎች ከአመት በፊት አንዱ አላማቸው የኢትዮጵያ መከላከያ ሰራዊትን ማዳከም ስለመሆኑ ደጋግመው ተናግረዋል ይላል የኢትዮጵያ ዋልታና ማገር የሆነው መከላከያ ሰራዊት አሁን ባለበት ቁመና ሆኖ ጠላት ወያኔ አገር ማፍረስ ቀርቶ ባ ለፈ ያደረገውን ቁመና መድገም አይችልም ብሏል ለዛምኖ ከሰሞኑ ከኢትዮጵያ መከላከያ ሰራዊት ከጀኔራሎቹ መካከል ነጥሎ ስማቸውን በመጥቀስም አሁን ደግሞ ሰራዊቱን እንዳለ የስም ማጥፋት ዘመቻ በመክፈትም በደም መስዋዕትነት በህዝብ ያገኙትን ክብርና ፍቅር ለመሸርሸርና ህዝቡ ደጀን እንዳይሆናቸው ብቻ ሳይሆን በጥላትነት እንዲነሳ ለማድረግ አልሞና ቀምሮ አጀንዳ ቀርጾ እያሰራጭ የሚገኘው ብሏል ወታደሩ በአንድነት እንዳይቆም እንዳይተማመ አንድያ አንድ እየገበረ ጠላትን እያሸበረ እንደ ሰራ እያደረገውም ነው ብሏል ከዚህ በላይ ጠላትነት የለም ሲል ባለፈው ሩሲያ ከዩክሬን ጋር ጦርነት ልክ ጀመር የመከላከያ ሰራዊቷ ላይ ስም ለማጥፋት በሚሞክር የትኛውም አካል ላይ እስከ አምስት ዓመት በሚያስቀጣ እስር እንደምትጠይቀው ያወጀቸው ብሏል የነን ተሞክሮ በኢትዮጵያ እንዴት ይታያል ሲል ነው ቶማስ ጃጃው ባወጣው መረጃው አንድ አፍታዎች ነን ሰላማችሁ ይብዛ ሀገራችን አገራችን ኢትዮጵያን ክፎች ስራ የሰውርልን በደና ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያደርጎን እናመሰግናለን አንድ አፍታ ሚዲያ